ጤና ይስጥልኝ፣ እንደምን አላችሁ? ፊልሙን እባላለሁ። ዛሬ እንግዲህ የምንመለከተው የካል ኦፍ ዲቲን የመሳሰሉ ጌሞችን በኮምፒውተራችን ጭነን ብዙ ጊዜ የሚያጋጥመን ችግር በዩኤስቢ ኮንትሮለሮች ወይም ጆይስቲኮች ለመጫወት እንቸገራለን። ይህም የሚሆነው የካል ኦፍ ዲቲ የኮንትሮል ሴቲንጎች አጀስት መሆን የሚችሉት ብዙ ጊዜ ወይም ሴቲንግ ውስጥ ገብተን ራሱ ብናየው አጀስት መሆን የሚችሉት ከኪቦርዶች ወይ ከማውስ ኢንፑቶች አንጻር ነው እና ለምሳሌ ፊፋን የመሳሰሉ ጌሞች ጀስት ቀጥታ ገብተን በዩኤስቢ ጌም ኮንትሮል አጀስት አድርገን ያለምንም ተጨማሪ አፕሊኬሽን መጫወት እንችላለን። እነዚህ ኮል ኦፍ ዲቲ እና ሌሎች አንዳንድ አክሽን ጌሞች ግን የግዴታ ሌላ አፕሊኬሽን ያስፈልገናል ማለት ነው። ቀጥታ ጌሙንና ኮንትሮሉን ወይም ጆይስቲኩን ለማገናኘት የዩኤስቢ ጆይስቲክ ኮንትሮሎችን ለማገናኘት ጀስት በፕሌይስቴሽን ሲሆን ያው ኢትስ ኖርማሊ ፕሌይስቴሽን ሶ ቀጥታ ከጆይስቲክ ጋር ነው ሊገናኝ የሚችለው። ግን በላፕቶፕ በፒሲ በምንጫወትበት ሰዓት ግን አድጀስት ማድረግ የምንችለው ወይም ሞዲፋይ ማድረግ የምንችለው ሴቲንጎች ከማውስ ወይም ከኪቦርድ ሴቲንጎች አንጻር ስለሆነ ነው። ሶ አንድ አሪፍ አፕሊኬሽን አለ ይህንን ሶልቭ የሚያደርግልን። እሱም ኤክስፓደር ይባላል። እዚህ ጋር ላሳያችሁ ይችላል። ወደዚህ አምጥቼ ኤክስፓደር ይባላል። በዚህ ኤክስፓደር የኮል ኦፍ ዲቲ ኖርማሊ ብዙ ጊዜ መጫወት የለመድንበት ለምሳሌ ፈርስት ፐርሰን ሹተሩን ሙቭ የምናደርግበት እንዲተኩስ የምናደርግበት የተለያዩ ግሬኔዶችን የምንጥልበት የተለመዱ ሴቲንጎች አሉ፣ ወይም የራሳቸው ሴቲንግ ሊኖር ይችላል። ብዙ ጊዜ ግን ለምሳሌ የሚንቀሳቀሰው በደብሊው ኤስ ዲ እና ኤ ነው። ማውስ ከርሰር በምነካበት ሰዓት ደግሞ ቪውን መቀየር ይችላል ማለት ነው። ኦብዘርቬሽኑን ይዞራል። የፊቱን ኦብዘርቬሽን መቀየር እንችላለን። ለመተኮስ ሌፍት ክሊክ ኖርማል አላይ ለማድረግ ወይም ደግሞ ለማቅረብ፣ ዙም ለማድረግ ደግሞ ከፋየር አርማችን አንጻር ራይት ክሊክ። እነዚህ ነገሮች እናውቃቸዋለን ብዙ ጊዜ። ሶ እነዚህ ነገሮች ቀጥታ ወደ ማውስ ወደ ዩኤስቢ ኮንትሮለራችን ወደ ጆይስቲካችን ሴቲንግ እንዴት መቀየር እንችላለን የሚለው ነገር ሲሆን በሚያደርግልን ይሄ ኤክስፓደር የተሰኘው አፕሊኬሽን። ሶ ኤክስፓደርን በመጀመሪያ ከየት ነው ዳውንሎድ ማድረግ የምንችለው ለምትሉኝ ተመልካቾች፣ ኤክስፓደር የኖርማል ኤክስፓደር ብላችሁ ጉግል ላይ ሰርች ብታደርጉት የራሳቸው ሳይት አላቸው። ከዛ ውስጥ ገብታችሁ ለዊንዶስ የሚሆን ኤክስፓደር እንትኖች አሉ፣ አፕሊኬሽን አለ። ሶ የዊንዶሱ ወይም ማክ የምጠቀሙ ከሆነ የማክ ይኖራቸዋል። ሰው የሰርቲ ቱ እና የሲክስቲ ፎር ቢት አፕሊኬሽን አላቸው። እነዚህን አውረዳችሁ ለቤዝድ ኦን ዩር ኮምፒውተር ቢት ማለት ነው። ለኮምፒውተራችሁ የሚሆነውን አፕሊኬሽን አውረዳችሁ ኢንስቶል ማድረግ ነው ማለት ነው። እኔ ኦልሬዲ ኢንስቶል አድርጌዋለሁ። ሜይ ቢ በሌላ ቪዲዮ እንዴት በቀላል ኢንስቶል እንደምናደርግ ላሳያችሁ ይችላሉ፣ ኢንተርኔት አክሴሽን በማገኝ ሰዓት ማለት ነው። አሁን ቀጥታ ወደ ኤክስፓደር እንገባለን። አሁን ዴስክቶፕ ላይ አስቀመጥኩት ሾርት ከስ ስለማይሰራ ኖርማሊ ዳውንሎድ ፕሮግራም ውስጥ ገብቼ ከፍተዋለሁ ማለት ነው። ሰው ይህን ይመስላል። በመጀመሪያ ደረጃ ኤክስፓደሩን ከመጀመራችሁ በፊት ጌም ኮንትሮለራችሁ እንደተገናኘ ከላፕቶፓችሁ ጋር ኖርማሊ በኬብል የምታገናኙት ከሆነ በዩኤስቢ ቼክ ማድረግ ይኖርባችኋል። በዋይፋይ የሚሰራው ማለት በዋይርለስ የሚሰራውም ከሆነ እንደዚህ ቼክ ማድረግ ትችላላችሁ። ዊንዶስ የሚጠቀሙ ከሆነ አይዶኖ ሌሎቹ ጌም ኮንትሮለር የሚል ሴቲንግ አለ። ዩኤስቢ ሴታፕ፣ ዩኤስቢ ጌም ኮንትሮለርስ የሚሉት ናቸው እነዚህ። ሰው አሁን የኔ ኦልሬዲ አለ ፎር አክሲስ ሰርቲን በተን ጌም ፓድ ስላገናኘሁት ማለት ነው። አሁን አላቂ ላሳጋችሁ ይችላሉ። ሳላቀው እንደዚህ ጠፋ ማለት ነው። አሁን መልሼ ሳገናኘው ደግሞ እንደዚህ ይኖራል ማለት ነው። ሰው እሱን ነገር ቼክ ታደርጉታላችሁ ማለት ነው እዚህ ላይ። ከዛ ኦኬ ትሉታላችሁ። ፕሮፐርቲስ ምናልባት እንደ አላይመንቱ ሊቀየር ይችላል። እቺ ኤክስ ወይም የክሮስ ምልክቷ መሀል ላይ መሆኗን ቼክ ማድረግ አለባችሁ። እሱን ካረጋችሁ በኋላ ኦኬ ብላችሁ አሁን ቀጥታ ወደ አፕሊኬሽን መግባት ትችላላችሁ። አፕሊኬሽን ኦልሬዲ ከፍቼዋለሁ ማለት ነው። ሰው አፕሊኬሽኑ እንደዚህ ከከፈታችሁት በኋላ አዲስ ነው የምትፈልጉት ኒው የሚል እንትን ታመጣላችሁ። ለምሳሌ ዩኤስቢ ጌም ኮንትሮለር ጆይስቲክ ያልተገናኘ ቢሆን እዚህ ጋር ሰርች እያደረገ ነው የሚጠብቃችሁ። ይህንን ዲያሎግ ቦክስ ይከፍትላችሁ አይችልም፣ አዲስ ዲያሎግ ቦክስ ይከፍትላችኋል ማለት ነው። ሰው አሁን በሌላው የሚያስፈልጋችሁ ነገር የዩኤስቢ የጆይስቲክ የፕሌይስቴሽን ጆይስቲክ ከሆነ የሚጠቀሙት ይሄ ዩኤስቢ ኮንትሮለራችሁ የፕሌይስቴሽን አይነት ሞድ ያለው ጆይስቲክ ከሆነ የምጠቀሙት የዛ ፒክቸር ያስፈልጋችኋል። ግን የፒክቸር ፎርማት ጄፒጂ፣ ፒኤንጂ ወይም ደግሞ ጄፒጂ ሳይሆን ቢኤምፒ የሚባሉ የፒክቸር ፎርማቶች አሉ።
ይህን እነዚህ ኢንፎርማቶችም ከየት ታገኛላችሁ? ጀስት ፕሌይስቴሽን ስሪ ጆይስቲክ ዶት ፒኤምፒ ብላችሁ ሰርች ብታደርጉ እዛው ኤክስፓደሩን ዳውንሎድ ያደርጋችሁበት ሳይት ያስገባችኋል። ኖርማሊ የዌብሳይቱ ዴቨሎፐሮች ከአፕሊኬሽኑ ጎን ለጎን ፒክቸሮችም እንደሚያስፈልጉ ስላወቁ የእነዚህን በፒኤምፒ ፎርማት የተዘጋጁ ፒክቸሮች እዛ ላይ አፕሎድ አድርገዋል። ሰው እነዛ ዳውንሎድ ማለት ትችላላችሁ ማለት ነው። ሰው እኔ ኦልሬዲ ዳውንሎድ አድርጌያለሁ። ሰው ኢሜጅ የሚለውን መጀመሪያ ኢሜጅ እንድናስብ ይገባለት ነው። አክቹዋሊ ኢሜጁ ስራ ለማቅለል ነው እንጂ ግዴታ ያለ በኢሜጁ ኢሜጁ ከሌለ ያን ነገር ይህን እንትን መሰረት አንችልም ማለት አይደለም። በምንገምተው አሁን እዚሁ ላይ ይሄ ፒንክ ቦርድ ላይ በምገብጠው አቅጣጫ ብዙ ያህል የፕሌስቴሽን ጌም ላይ እዚህ እዚህ እና እዚህ ነው ያለው። እዚህ ጋር አረጋችኋለሁ አቅጣጫዎቹ የራሱ የሆኑ ፎርማቶች አሉት። እነዚ ናምትቼ 3 ማዕዘን ኦ 4 ማዕዘን ኤክስ እነዚህ እዚህ ጋር መጣችኋለሁ። ሰለብ ስታር እዚህ ጋር የአናሎግ መቆጣጠሪያዎቹን እዚህ ጋር አምጥቼ አሳይ ማድረግ እችላለሁ። ግን በቀላሉ ደግሞ ፒክቸሮቹን ብናወርዳቸው ቀላል ይሆናሉ ማለት ነው። ሰው እመጣለሁ እዚህ ጋር በቢኤምፒ ያወሩት ፎርማት አለ እንደምታዩት። ሌላም ቢኤምፒ ፒክቸሮች አሉ። ጀስት ገብቼ ቼክ ላደርጋቸው እችላለሁ። ቢኤምፒ ፎልደር ውስጥ ነው ኦልሬዲ ያለው። ይሄኛው ነው ፈልገው እኔ ሞር ሱተብል ይሄኛው ስለሆነ ማለት ነው። ሶ ይህን አመጣለሁ ማለት ነው። ሶ አሁን ኢሜጁን ኦልሬዲ አስገባውለት ቀጥታ አሁን እንትኖቹን አሳይ ማለት ነው። እዚህ ጋር ስቲኮች፣ ዲፓች፣ በተንስ የሚባሉ ስቲኮች የሚባሉት እነዚህ አናሎግ የምንጠቀምባቸው ስቲኮች ናቸው። እነዚህን ስቲኮች የራሱ ፎርማት አለው የሚያመጣልኝ እንደ ቅርጾች፣ ክብ ቅርጾች አሉ። እነዛ ላይ ወስዶ መለጠፍ ነው ማለት ነው ቦታውን። ስቲኩ ስገባ መጀመሪያ ኢኔብል ማድረግ ያለብኝ ኢኔብል ላችኋለሁ። የመጀመሪያውን ሌፍት ስቲኩን ኢኔብል አደረኩት። ከዛ በኋላ ቀጥታ ወስጄ እዚህ ጋር አሳይን አድርገዋለሁ ማለት ነው። ከዛ ጀስት ቼክ ማድረግ እችላለሁ እዚህ ጋር የሆሪዞንታል ሙቭመንቱ እና ቨርቲካል ሙቭመንቱ በምንና በምን ዳይሬክሽን ይሆን ነው። ሆሪዞንታል ሙቭመንት የምፈልገው በኤክስ ዳይሬክሽን ነው። ሶ ኤክስ እለዋለሁ። ይህን ደግሞ አክሲስ ዋይ ነው፣ ትክክል ነው። በአክሲስ ዋይ እንዲያደርግልኝ ነው ፈልገው። ከዛ ሁለተኛውን የአናሎግ መቆጣጠሪያ እንደዚሁ ኢኔብል ነው እና አምጥቼ እዚህ ላይ ሰኩዋለሁ። ከዛ ልክ እንዳሁኑ ቼክ ማድረግ እችላለሁ። ሰው እዚህ ጋር አክሲስ ዜድ ነው የሚለው አክሲስ ዜድ ነው የምፈልገው። እዚህ ጋር ደግሞ አክሲስ አርዜድ የሚላለ እሱ ነው ማድረገው የምፈልገው ማለት ነው። አክሲስ አርዜድ አደርገዋለሁ ማለት ነው። ከዛ አሁን እዚህ ጋር ኦልሬዲ በፊት እንትን ያረኳቸው እንትኖች ነበሩ። አሁን ነን እላችኋለሁ። እነዚህ ያንን ይህንንም ነን እለዋለሁ። በኋላ አሳይን እንዴት አድርጊ እንዳሳያችሁ ማለት ነው፣ እንዴት አሳይ እንደማደርጋችሁ እንድታዩት ማለት ነው። ስለዚህ ይህን ኦኬ እለዋለሁ። አሁን ኦልሬዲ እነዚህን እንትን ብያቸዋለሁ፣ አሳይን አድርጊያቸዋለሁ። ሰው ቼክ ማድረግ እንችላለን። ይኸውልህ አሁን የምነካው በጆይስቲክ ነው፣ በማውስ ምናምን አይደለም እየነካሁት ያለሁት። ይህንንም እንደዛው ከዛ ቀጥሎ ዲፓድ የሚባሉት ደግሞ ይሄ አቅጣጫ የምንጠቀምባቸው ነው። እነሱንም ኢኔብል አደርጋቸዋለሁ። ከዛ አምጥቼ እዚህ ጋር ወስደው እና እዚህ ጋር አስቀምጠዋለሁ። የመስቀል ቅርጽ ነው ያለው፣ ክሮስ ነገር ነው። ከዛ እነዚህም ከፖይንት ኦፍ ቪው አንጻር ነው የማደርጋቸው። ማለት እኔ በምነካው ሰዓት ወደ ላይ ስነካው ወደ ላይ የሚያመለክተውን ፖይንት ኦፍ ቪው እንዲወስድ ማለት ነው። እነዚህም ፖይንት ኦፍ ቪው አደርጋችኋለሁ። አሁን እንትን በምነካበት ሰዓት ሰው በተኖቹን የአቅጣጫ በተኖቹ እንደዚህ አሳይን አደረግ። ቀጣይ ሌሎቹም እነዚህ ኤል1 ኤል2 አር1 አር2 እና እነዚህ 3 ማዕዘን 4 ማዕዘን ኤክስ ኦ ስታር ሴሌክት ለማድረግ መንካት ነው የሚጠበቅብን። ከዛ ራሱ የሆነ በተን አሳይን ሬክታንግል ያመጣልናል ማለት ነው። ስለዚህ መጀመሪያ በተን ውስጥ ገብቼ እንደዚህ በምነካበት ሰዓት ሊያመጣልኛል። ይችን እዚህ ላይ አሳይን አደርጋታለሁ። ነምበርቱንም እንደዚሁ ይስረኛዋል። ይህን እዚህ ላይ ወስጄ እለጥፈዋለሁ። አሯንንም እንደዚሁ ወስጄ መጀመሪያ ጆይስቲክ ላይ ነካውና ልክ ሲያመጣልኝ እጅ በማውሴ ስክሪኑ ላይ አታች አደርገዋለሁ ማለት ነው። እዚህ ስቲካ
ካረኩት በኋላ አሁን ሶስት ማዕዘን ለምሳሌ ሶስት ማዕዘን ነካ ስጂ እዚህ ላይ ሴም ቲንግ ፒስ ኦፍ ኬክ ለዛ ይሄንም እንደዚሁ ወስደዋለሁ። ሰሌክት እናካው እዛ ስታርት እናካው ከዛ አሁን ሁሉም ቼክ ማድረግ ይችላለሁ። በምነካበት ሰዓት ሁላችሁ እንደምታዩት ነው። ከዛ ኦኬ ማለት ነው የሚጠበቅባችሁ መጀመሪያ እዚህ ጋር ኦኬ። ከዛ ወደ አሳይመንቱ እንመጣለን ማለት ነው። አሁን እያንዳንዱ ስነካካ ያሳየኛል። አሁን ሶስት ማዕዘን ነካው እየነካው ያለሁት በጌም ኮንትሮለሮቹ ነው። ሁሉንም ስነካ ያሳየኛል ማለት ነው። አሁን ሰው እነዚህን ነገሮች እንትን አደረኩኝ ማለት ነው። ከዛ ኦኬ ይላል ነው። አሁን የትኛውን ስነካ የትኛው እንትን ማድረግ እንዳለበት እንትን ብለናል። አሁን እንዳሳዩዋችሁ እንትን ማድረግ እችላለሁ ማለት ነው። ሰው ይህን ካረኩ በኋላ ቀጥታ አሳይን አደረግልታለሁ። አሁን ብዙ ጊዜ አሁን ከኮል ኦፍ ዲቲ ፎርማቱን ጀምር፣ ኮል ኦፍ ዲቲ ላይ ሙቭ የምናደርገው እንዳልኳችሁ በኪቦርድ ሴቲንግ ደብሊው ኤኤስዲ ነው። ሶ ይህን ቀጥታ ደብሊው ኤስዲ ማለት እችላለሁ። እነዚህ ለሙቭመንት የምንጠቀማቸው ብዙ ጌሞች ላይ ኤኒ ጌም ላይ የፕሌይስቴሽን ፎርማት ላይ ለሙቭመንት እና የቅጣጫ ጠቀምበ። ስለዚህ ሰው እነዚህን ደብሊው ኤስዲ ራሱ ፎርማቱ አለ እዚህ ጋር ሴቲንጉ የሚያስቀምጠው ደብሊው ኤስዲ አረኩት ማለት ነው። ሰው እንደምታወስነ ቃው ደብሊው ኤስዲ ያደረገዋል ማለት ነው። ምንም እንትን የለውም፣ ሁሉንም እንትን ያደረገዋል። ከዛ ሌላ ደግሞ ለማውስ ቪው እችኛዊቱን አናሎግ በት ብንጠቀመው ታሪፍ ነው። ሶ ምን እናደርጋለን? ማውስ ቪው ኖርማል ማውስ ቪው የሚል አለ። ማውስ ቪው ነው ግን ኢንቨርትድ ዋይ የሚለው አሪፍ፣ ምክንያት ወርታች ስናደርገው ወደ ላይ ቢያሳየን፣ ወይ ወርታ ይህን ወደ ላይ ስንጫነው ወርታች ቢያሳየን የበለጠ ለጌሙ ለመጫወት የሚመቸን እሱ ሞድ ስለሆነ እንደዛ አደረገዋለሁ። ማውስ ቪው አደረኩት ማለት ነው። ከዛ ሹቲንግ ደግሞ ወደ ሹቲንግ እንትን እንመጣለን። ብዙ ጊዜ ሌፍት ክሊክ ነው ሹት የምናደርገው፣ ራይት ክሊክ ደግሞ ምንድን ነው የምናደርገው? ዙም ለማድረግ ነው ሹቲንግ ጋር። ሶ ሌፍት ክሊክን እኛውን ሞር አሁን ስንጫወት ራሱ ጆይስቲኩን ይዘ ነው በቀኝ እጃችን ሌፍቷን ማለት ለምሳሌ ጌም ላይ ፊፋ ጌም ላይ ኤኒ የኳስ ጌም ላይ ለማፍጠኛ የምንጠቀምበት በትም አለ ነው። እሱን አሁን ለመተኮሻ የምንጠቀም በጣም አሪፍ ነው። ስለዚህ ኖርማሊ ይህንን ዊች ዝ አር ዋንን ይሄ አር ዋን ነው የሚባለው፣ አር ዋንን ሌፍት ክሊክ ባደርገው ለመተኮስ ይጠቅመኛል ማለት። ስለዚህ አር ዋን አደረኩት ሌፍት ክሊክ። ሌፍት ክሊክ ማለት ይቻለች እዚህ ነው ጊ ሰው እሱን እንትን አደረኩኝ፣ አሳይን አደረኩለት። ይህን ደግሞ በተቃራኒው ለዙም ለማድረግ ማለት ነው፣ ታርጌት ለማድረግ አርቱን አደረኩኝ። ከዛ እዚህ ጋር አሁን ይህንን ግሬኒድ ማድረግ እችላለሁ፣ ይሄ ቦምብ ለመጣል ከስር ማለት ነው። ሰው ቦምብ ለመጣል ጂ ነው አለ፣ ጂ አደረግለታለሁ። ይህንን ደግሞ ሺፍት ማለት ስፕሪንት ለማድረግ ለመሮጥ፣ በቶሎ ሹት ሳናደርግ ታርጌት ሳናደርግ ጠመንጃችን ከይዘን ለመሮጥ አል ሺፍት እንጠቀም። ሺፍት ፕላስ አቅጣጫ ስናደርግ ሺፍት ፕላስ ደብሊው ከያዘን ወደፊት ይሮጥልናል ማለት ነው። እነዛን ነገሮች ለማድረግ እንጠቀምበታለን። እዚህ ጋር ያሉትን ይሄ ለመቀመጥ፣ ለመተኛት፣ ለመነሳት፣ ለመዝለል ያሉትን ፓርቶች ማድረግ እንችላለን። ሰው ይህንን እኒያ ብዙ ጊዜ ስፔስ ነው የማደርገው ዊች ኢዝ መዝለል ወይም ደግሞ መቆም፣ ከተኛን በአንዴ ለመቆም እንጠቀምበታለን። ይሄ ደግሞ ተንበርክኮ ለመሄድ በስ ብሎ የወታደር ሙመንት አላል ተንበርክኮ የሚሄዱበት እሱ እንትን ለማድረግ ይሄኛውን ለመቀየር ፋየር አርም ለመቀየር ለምሳሌ ከጠመንጃ ማለት ነው ወደ ሽጉጥ ለመቀየር ወደ ፒስተል ለመቀየር ወይም ደግሞ ሌላም ብዙ አይነት ፋየር አርሞች አሉል ኮል ኦፍ ዲቲ ላይ ዊች ኢዝ ለምሳሌ ግሬኔዶች፣ ትልልቅ ግሬኔድ ላውንቸሮች አሉ፣ የጸረ ታንክ፣ ጸረ ሄሊኮፕተር ምናምን አሉ። እነሱን ነገሮች ለመቀየር ይጠቅመናል ማለት ነው። ይሄ ደግሞ ሪሎድ ለማድረግ አይሮን ሪሎድ ለማድረግ ብንጠቀምበት፣ ሪሎድ ማለት እንደ አዲስ ጥይት አስገብተን ሪሎድ ለማድረግ ማለት ነው። መሳሪያ ጥይት በሚያልቅብን ሰዓት ለዛ ማድረግ እንችላለን። ሌሎች
እንትኖችም አሉ። እነዚህ አሁን ይህንን አምስት ቁጥር ማድረግ እችላለሁ። አምስት እና ስድስት ሞመንታቸውን እንታወቅ ይመስለኛል። ይህንን ናይት ቪዥን አሁን ማታ ናይት ቪዥን የሚያስፈልግበት ታይም አለ። ወታደሮች ናይት ቪዥን ለማየት የሚጠቀሙባት ባይኖኩላር ነገር አለ፣ እርሱን ለማድረግ አይን። እችን ደግሞ ቪ ቪ ማለት ደግሞ በጩቤ ለመዋጋት እሱን መጠቀም እንችላለን። ከዛ ሌላው እቺን ኢስኬፕ ማድረግ እንችላለን። ኢስኬፕ ማለት ፖዝ ለማድረግ እንትን ለማድረግ መጠቀም እንችላለን። ይሄ ያለንበትን ማፕ ለማየት አሁን ኦብጀክቱን በጣም ሩቅ ቦታ ሊሆን ይችላል። የት መሄድ እንዳለብን በማንችልበት ሰዓት ማፕ ቤት ነክተናል፣ ወደዛ ለመሄድ አቅጣጫው የምናገኘው ሰው በዛ እንትን ማድረግ እንችላለን ማለት ነው። ሌሎች ሰባት ቁጥሮም ያስፈልጋል ኖርማሊ። ሌላው ደግሞ ጫን ብለን ስንይዘው ደግሞ ሌላ አይነት በተን እንዲያደርግልን ማድረግ እንችላለን። እሱ እንዴት እናደርጋለን? አሁን ለምሳሌ ሪሎድን እና ኤፍ ደግሞ የተቀመጠን ዌፐን ሌላ መሳሪያ ለማንሳት አንዴ ስናካው ሪሎድ ለማድረግ ወይም ጥይት ለማስገባት ከሆነ የሚጠቅመው በደንብ ያዝ አድርገን ደግሞ ስንይዘው ደግሞ ሌላ ፐርፐዝ እንዲኖረው መሳሪያ ለማንሳት እንዲጠቅመን ለማለት ከፈለግን አሁን ኖርማሊ አሳይች ቢጫ አሳይን የተደረገችው ነው የሚያሳየን ሰው ለዚህኛው በተን ማለት ነው። አድቫንስድ ገብተን መጀመሪያ አድቫንስድ የሚለው በተን ውስጥ እንገባለን። እዚህ ውስጥ እንገባና እችኛይቱ በተን ጫን ብለን ስንይዘው አልሆል ዞን የምትለው እቺ አረንጓዴ እንትኗ አልሆል ዞን የምትለው ጫን ብለን ስንይዘው በሆነ ያህል ሰከንድ ሌላ ፐርፐዝ እንዲኖረው የምታደርግልናለች። ሰከንዱን እዚህ ጋር መምረጥ እንችላለን። ይሄ በአንድ የአስር ሰከንድ የሚጨምር ነው። አስር ሰከንድ ሙሉ አይ ቲንክ ለመያዝ ጥሩ የሚባለው አራት ወይ አምስት ሰከንድ ነው፣ ወይ እስከ ሶስት ሰከንድ። ሶስት ሰከንድ አሪፍ ነው፣ አራት ሰከንድ አሪፍ ነው። አራት ሰከንድ ይዘ ነው እንትን ለማድረግ ማለት ነው። ሰው ከእሱ ጋር መጨመር የምንችለው ምንድን ነው? ኤፍ ኤፍ ነዋል መሳሪያ ለማንሳት ሰው ኤፍን እንደዚህ ከኪቦርድ ታብስ አድርገው ሰው መጀመሪያ አር፣ ከዛ በኋላ በደንብ ሲይዘው ደግሞ ኤፍ እንዲይዝልኝ ማድረግ ይችላሉ ማለት ነው። ሰው አሁን እንትን ሳደረገ ለምሳሌ በደንብ ያዝ ሳደረገ ኖርማሊ አሁን ይሄ ስለጠፋ ነው አያችሁ። በደንብ ያዝ ሳደረገው ለአራት ሰከንድ ያህል እንትን ያደረግልኛል ማለት ነው። እነዚህን እንትን ማድረግ ቻልኩኝ ማለት ነው። ሰው ይሄን ካደረኩኝ ሲንም እንደዚሁ መቀየር እችላለሁ። ሲ አሁን ክራዎች ለማድረግ ለመንበርከክ ነው። ለመተኛት ደግሞ ሌፍት ኮንትሮል አለ። ሌፍት ኮንትሮሉን እንትን ማድረግ ይችላል። ስለዚህ መጀመሪያ አድቫንስ ትገባለው። ቺን መሀለኛ መጫን አለብኝ። ከዛ ቺን እነካለው። ሰከንድ ኦልሬዲ አራት ሰከንድ ቅድም እንትን ያደረኩት አለ። አራት ሰከንድ ሳይሆን 0.4 ሰከንድ ነው ጋይስ። ከዛ በኋላ ሌፍት ኮንትሮል ከኪቦርድ ስነካው ሌፍት ኮንትሮል ሆኖልኝ ማለት ነው። ኦኬ ይለዋለው። አሁን ቼክ ማድረግ ይችላል። ለምሳሌ አያችሁ እንደሚመለከት ሆነ ማለት ነው። ስድስት እና ሰባትን አንድ ላይ ማድረግ ይችላለሁ። ስድስት ከዛ አድቫንስ እደዋለሁ ችንት ማደጋታለሁ። ከዛ ሰባት ቁጥር ነካለሁ። ኦኬ ይለዋለሁ። ለ0.4 ሰከንድ ነው። ከዛ አሁንም እንደምታዩት ያዝ ሳደርገው ወደ እንትን ይቀይራል ማለት ነው። ሌላው ቺን ጂና አር ተመሳሳይ ነው። ግሬኒ ነው ምትሎት የተለያየ ግሬኒ ነው። ይሄ የአናናስ ቦምብ ኤፍ ዋን ቦምብ ለመጣል ነው። አራት ቁጥር ጂ ደግሞ ስፔሻል ግሬኒ የሚባለው እንትን ጂ ነው። አራ ስፔሻል አናናስ ኤፍ ዋን ቦምብ ለመጣል የሚያስፈልገን አር ደግሞ ስፔሻል ግሬኒ የጭስ ቦምብ ለመጣል ነው። እሷንም እንደዚሁ በአሁኑ ሜዘርበት እሱ ሜዘር መቀየር ይችላለው ማለት ነው። 0.4 ሰከንድ በቂ ነው። አራት ቁጥር ካለው ኦኬ ማድረግ ይችላለሁ። ከዛ ኢንዴክስ ነካና አሁን አሳይን ተደረገ ማለት ሁሉም ነገሮች ይሰራሉ እንደምትመለከቱት። አንድ ነገር ብቻ ለማስተካከል ስቲኮቹ ላይ ይሄ ኤክስ እና ዋይ ነው የሚሆነው። አይቲንክ ከራሱ ከጌም ፓድ ይመስለኛል እንጂ የሚሰራ እንትን በተን ነበረ። ለምን ሌፍት እንትን ደግሞ ይሰራ አይሮን ነው፣ ግን መስራ አልነበረበት። ኦኬ ቺን ፖይንት ኦፍ ቪው ስላላረኳት ነው። ቅርታ ሁሉንም ፖይንት ኦፍ ቪው ማድረግ አለብን ብለናላ። ፖይንት ኦፍ ቪው ሳረገ ታን አያችሁ፣ ይሰራል፣ ሁሉም ይሰራል ማለት ነው። ኦኬ ይባል ሰው አሁን እንደምታዩት እዚህ ጋር ይሰራል ሁሉም እንትን። ኦኬ ፖይንት ኦፍ ቪው አድርጌ እንትን አላልኩትም እንዴ? ኦኬ አላልኩትም።
እንደዚህ ያደረኩኝ ኦኬ ይለዋል። አሁን አያችሁ ሁሉም የሚሰራ እዚህ ከስርም በጆይስቲክ ድምፁ ከተሰማችሁ አላውቅም። እነዚህ ምናምን ነገሮች አያችሁ። ማውሱ ራሱ በጌም ኮንትሮል የተቆጣጠርኩት ነው። ምክንያቱም የሰጠሁት አሳይመንት ማውስ ነው። ለጌም ብቻ ሳይሆን ለኛም ነገር መጠቀም ትችላላችሁ ነው። ኢትስ ኮምፎርታብል ሰው ይህን ነገር ተጠቀምን። ይህንን አራት ቁጥር ማድረግ ይችላል እንደምትመለከት ሆነ ማለት ነው። አሁን ይህ ምርጥ ነው። አሁን ማድረግ የሚጠበቅባችሁ ሴቭ ማድረግ ብቻ ነው። ይህንን ማለት ነው ሴቭ አስ እንደ አዲስ ሴቭ አስ ታደርጉታላችሁ። ከዛ እኔ መጀመሪያ ሴቭ ያደረኩበት እንትን ስላለ ነው። አሁን በሶስት ሶስት ቁጥር ከፈለጋችሁ በራሳችሁ ስም ማድረግ ትችላላችሁ። ሌት ሴ አሁን የኮሮና ሰዓት ስለሆነ ኮሮና ጌም ዞን ልበል ወይም ኮንትሮል ልበል። ኮሮና ጌም ኮንትሮለር ያማ በቃ ኮሮና ጌም ኮንትሮል አልና ኮሮና ግን አይደለም ኮሮና ነው ያልኩት። ኮቪድ ይሻል ምክንያቱም ኮሮና ትበሉ ተብሏል አይደል? ኮቪድ ይበሉ ሂት ምናምን ማለት ነው። ኮቪድ ጌም ኮንትሮል አይ አይጨርሰውም። ሶ ሴቭ አደረኩት ማለት ነው። ይህንን ደግሞ እንትኖቹን ደግሞ እነዚህ ይሄ ሴቭ የሚያደርገው ይሄኛው ነው፣ ይሄኛው ፓርት ነው። አሳይን ያደረጋችሁትን ፊደሎች አያደርግም። ሶ እሱን ደግሞ ሴቭ ለማድረግ እዚህ ጋር እንደገና ሴቭ አስ ይሄኛውን እንትኖቹን ይህንንም ኮቪድ 19 ብዬ ዴስክቶፕ ላይ ያደረኩት ማለት ነው። ሶ ኤኒታይም ቢጠፋባችሁ መውጣት ሴቭ አፕሊኬሽን ከፍቶት እንደዚህ በዚህ ኦፕን ብላችሁ መውጣት ትችላላችሁ ማለት ነው። ኦፕን ብላችሁ እዚህ ጋር ይህንንም ኦፕን ብላችሁ እዚህ ጋር ታወጣላችሁ። ቀጥታውን ባለበት ሚኒማይዝ አድርጋችሁ እዚህ ኮል ኦፍ ዲቲ ውስጥ ብትገቡ ኮል ኦፍ ዲቲ ውስጥ ብትገቡ አሁን ራሴንም እየቀረስኩ ነው። ያው እንደምታዩት ጌም ኮንትሮለሩን እየቀረስኩት ነው፣ አብርቼዋለሁ። በሱ እንዴት ጌም እንደምቆጣጠር አሳያችኋለሁ። አሁን ኢቨን ማውሱን ራሱ ይወላችሁ ይወላችሁ፣ በዚች ሜቱ በተን ነው ማውሱ ራሱ እያንቀሳቀስኩት ያለሁት። ያ እንዲታያችሁ እንደዚህ አድርጌዋለሁ። አሁን ጌም ውስጥ ስለሆንኩ እኔ ለራሴ ይታየኝ። ሶ ክሊክ ለማድረግ አሁን እችን ነው የምጠቀመው። ራይት አል ራይት ዩሪዝም ጌም ይለኛል። ያ ከዛ ገባሁኝ ማለት ነው። ከዛ የሶፕ ማክተቢሽ ሳይሆን የካፕቴን ፕራይስ የድሮ ያንግ እያለ የነበረው ሚሽን እዛ ላይ ነው ያለሁት። እና እንደ አዲስ የጀመርኩ ስናቸ የድሮ ጨርሾ የነበረ የዛን ያልኩ ብዝ አለ ነው ያ ቀይም አደለው። ከዛ ይህን ያው ማሳለፍ ይችላሉ። እነዚህ ስታርቶችን ይነካት እና ከዛ እንደምታዩት ይኸውላችሁ ሙቭ ለማድረግ እየተጠቀምኳቸው ያለሁት እነዚህ በተኖች ነው። እዛ እዚህ ጋር ለምሳሌ ታርጌት ለማድረግ ውሻውን እንደዚህ እናደርግና አንድ ይመተዋለን ማለት ነው። ከዚ የሀገር ውሾች ናቸው ይመጡት። ከዛ እንደነበር እንትን በዚህ ማለት ነው፣ በዚህ ነው መታቸው ሲመጡ ማለት ነው። እዛ እንደዚህ እንደዚህ ለመምታት ሞክራለሁ፣ ግን አገኝ በለ ያ እንደምታዩት ነው እንግዲህ በዛችን ስኬፕ ምናምን ታደርጋላችሁ። ማፕ ራሱ ለማየት ከፈለጋችሁ በዚች እንደዚች ታደርጋላችሁ። ማፕ አሁን እዚህ ጋር ፎሎ ሚሽኑ ፎሎ ካፕቴን ማክሚላን ማክሚላን አጠገቢ ነው ያለው። ስለዚህ እዛ ጋር ትማት ትችላላችሁ። ሌላው ደግሞ ለመተኛት እንደዚህ ዙም በደንብ ማድረግ ያልኳችሁ ስታንድ ለማድረግ ችን ኤክስን ነው ነቃ ኤክስ አደለች ድ ወይም ለመዝለም ስፔስ ዊችዝ ኪቦርድ ላይ ቢሆን ስፔስ ነበር ማለት ነው። አንድ የስነካ ሀይ ክራውች ያደርጋሉ ይንበረክካል፣ ግን በደንብ ሲይዘው ይተኛል ማለት ነው። ላይክ ዛት ወይ ደግሞ የቀደሙ ዚቀችን ቱ የስለኛ ሌፍት ስ እንደዚህ አንዴ ከሆነ አናናስ ቦምብ ጂን ነው እንትን የሚያደርገው አይደል። ከዛ በኋላ በደንብ ደግሞ ከያዝኩት ስፔሻል ግሬኒንግ ነው የሚጥለው። ስፔሻል ግሬኒንግ ግን የለኝም ማለት ያክቹዋል ላይ የራሴ ሰው እየመጣሁት ነው። ያው እንደምታዩት ነው እንግዲህ ፍሬንድሊ ፋየር ላት ቢተው ሌሎች ያው እሱን ገደልኩት ማለት ነው። ማክሚለን ፉል ማክሚለን እንደዚህ ተጀቡ በቃል ምናምን በቃ እንደምታዩት ነው። ሶ አይ ቲንክ ቪዲዮ ጠቃሚ ይመስለኛል። እንደወዳችሁ ተስፋ አደርጋለሁ። በሌላ ጠቃሚ ቪዲዮ ኔክስት ታይም እመልሳለሁ። ስለተከታተላችሁ በጣም አመሰግናለሁ። ሀቤ ናይስ ታይም ባይ ባይ።